በኢትዮጵያውያን ዘንድ በጉጉት እየተጠበቀ የሚገኘው 2015 ዓ.ም ሊገባ እነሆ ጥቂት ጊዜያት ቀርተውታል። ይህ ዓመት ለኢትዮጵያውያን የተለየ ዓመት ነው። የተለየ የሆነውም አንዳንዶች የኢትዮጵያ ትንሣኤ በ2015 ዓ.ም ይሆናል በማለታቸውና በዚህ ዙሪያ ተነገሩ የተባሉ ትንቢቶች የማኅበራዊ ሚዲያውን አጨናንቀውት ስለነበረ ነው። ከፊሉ ሰው እስኪ 2015 ዓመተ ምህረት ደርሶ ትንቢቱ እውነት መሆኑንና አለመሆኑን እናያለን በሚል ስሜት ውስጥ ሆኖ እየተጠባበቀ ይገኛል። ከፊሉ ደግሞ አስቀድሞም በኢትዮጵያ ትንሣኤ የማያምን ነውና የ2014 ዓመት ተገባዶ አዲሱ 2015 ዓመተ ምህረት መምጣቱ ከሌሎች ዓመታት የተለየ ስሜት የማይሰጠው ነው። ሌላው ከፊሉ ደግሞ የኢትዮጵያ ትንሣኤ በእርግጥ በ2015 ይሆናል ብሎ በሙሉ ተስፋ እየተጠባበቀ ይገኛል። ግን በመጪው 2015 ዓ.ም እውነት የሚሆነው የቱ ነው? በ2015 ምን መጠበቅ አለብን? ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር የኢትዮጵያ ልጆች በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ልንቀበለው ከሁለት ወራት ያነሰ ጊዜ የቀረው 2015 ለኢትዮጵያውያን ምን መልክ ይኖረዋል በሚለው ጉዳይ ቆይታ እናደርጋለን። ስለዚህ ዓመት እንግዲህ ከተለያዩ ምንጮች የተለያዩ ትንቢቶች ተነግረዋል። ብዙ የተነገረለት በብዙዎቻችን ዘንድ የሚጠበቅ ዓመት ነውና ስለዚህ ጉዳይ ዛሬ ጊዜውን የሚዋጅ መርሃ ግብር ይዘንላችሁ ቀርበናል። አብራችሁን ቆዩም። ህዳር 2 ቀን 2012 ዓመተ ምህረት በብዙዎች ዘንድ ተቀባይነት ያለውና በሀገሩና በሃይማኖቱ ዙሪያ ሲሟገት የሚታወቀው መምህር ዘመድኩን በቀለ ከራይን ወንዝ ማዶ እንዲህ የሚል መልእክት አስተላልፎ ነበረ። ለትውስታ መልእክቱን እንመልከተው። ለመርሃ ግብሩ ሙሉ ግንዛቤ እንዲኖረን ዘንድሮ ህዳር 2 2012 ዓመተ ምህረት ይህን የበረሃኞቹን ቃል ሳስተላልፍ ብዙ ሰው ይስቅ፣ ይሳለቅ፣ ይሰድበኝም ነበረ። ከተነገረው ሁሉ ግን አንድም የቀረ የለም። ሁሉም ተራውን ጠብቆ በጊዜው እየተፈጸመ ነው። ባለፈው ዓመት በወርሃ ነሐሴና እንደገናም በዘንድሮ ዓመት በወርሃ መስከረም መግቢያ ላይ በረሃኞቹ በትግራይ ኢሮብ የሚገኘው የአሲምባ መስቀለ ክርስቶስ ቤተ ክርስቲያን እንደተመረቀ ደገኛው የ610 ዓመት የዕድሜ ባለጸጋው አባት አባ ዘወንጌል ይሰወራሉ። ከዚያ በኋላ በኢትዮጵያ እስከ 2015 ዓመተ ምህረት መግቢያ ድረስ የሚቆይ የኢትዮጵያ ጽኑ መከራ ይጀምራል ብለህ ለሕዝብ ሁሉ ንገር ተብሎ የተነገረኝን የበረሀኞቹን ቃል አስቀድሜ ጽፌላችሁ እንደነበር ታስታውሳላችሁ። በረሀኞቹ እንደ ቃላቸውም የመስቀለ ክርስቶስ ቤተ ክርስቲያን ባለፈው ወር በወርሃ መስከረም ተመርቋል። ከቤተ ክርስቲያኑ ምረቃ በኋላም እንደተነገረው ደገኛው አባት አረጋዊው አባት አባ ዘወንጌል ወደ አምላካቸው ተጠርተው ሄደዋል። አባ ዘወንጌል ባረፉ ማግስትም የኢትዮጵያ መከራ እንዳይበርድ ሆኖ ተጀምሯል። የተዋህዶ ልጆችና ጥቂት የሌላ እምነት ተከታዮች ላይ ዘግናኝ የእርድ ጭካኔ ተፈጽሞባቸዋል። በረሀኞቹ ከነገሩኝ ሁሉ አንዲቷም ሳትፈጸም የቀረች የለችም። እኔ ደግሞ ፈርዶብኝ አንዳንዴ ከበረሀኞቹ መልእክተኞች ጋር ሟገታለሁ። ለዚህ አገልግሎት ተመርጠሃልና ባሰኘ ሰዓት ለሕዝቡ መልእክቶቹን ልቀቅ ያሉኝን በመያዝ ይህንኑ ፈቃድ በማግኘቴም መልእክቶቹን ከመልቀቅ እታቀባለሁ። ነገር ግን በግርድፉም ቢሆን መናገሬን አልተውኩም። መልእክቱ እኔ ያላየሁት ለእኔም በግሌ ያልደረሰኝ መልእክት ስለሆነ ምንም እንኳን በረሀኞቹ የሚናገሩት እውነትና በቃላቸው ሐሰት የማይገኝባቸው እንደሆኑ ባምንም ደግሞ እኔም ሰው አይደለው፣ እሳሳለው፣ እፈራለው፣ እንደ ሰውም እጠራጠራለው። በፈለከው ጊዜ ለሕዝቡ ንገር የሚለውን ቃላቸውን ይዤም ትንቢቱ የሚቀየር እየመሰለኝም በተስፋ እቁነጠነጣለሁ፣ እጓጓለሁም። አሁን ሳየው ግን የተናገሩት ሁሉ ሳይፈጸም የሚቀር አይመስልም። እኔም አላቸዋለሁ፣ ይኸው በጎንደር እኮ ሱባኤ ተይዟል፣ በአክሱም ምህላ ተይዟል፣ በወልዲያ እየተጸለየ ነው፣
በመላዋ ኢትዮጵያ ሲኖዶሱ ጸሎተ ምህላ አዟል። እናም ህዝቡ እንዲህ በንስሐ ከተመለሰ የኢትዮጵያ መከራ ያበቃል ወይም ደግሞ ቀኑ ያጥራል እላቸውና ከብርሃኞቹ መልእክተኞች ጋር ትንቢቱ የሚቀየር እየመሰለኝ ሟገታለሁ፣ እከራከራቸዋለሁ። እነሱም ይሉኛል፣ አያንተው። እሱም ተወው፣ ሰማይ ዝቅ ምድር ከፍ ቢል የኢትዮጵያ ትንሣኤ እንዲሁ በብላሽ አይገኝም። በውድ ዋጋ ነው የኢትዮጵያ ትንሣኤ የሚመጣው። አዲስ ኢትዮጵያ ናት የምትፈጠረው። ይሄ አሮጌ ሁሉ ይወገዳል። ኢትዮጵያ ከትንሣኤዋ በፊት አጨዳው የግድ ነው። ያለ ልክ ቀና ቀና ስላልን አጨዳው የግድ ነው ብለው ይሞግቱኛል። ደግሞም ይሉኛል፣ አንተው ሞኝ ነህ እንዴ? ይሄ ሁሉ ነጭ ነጠላ ለብሶ እግዚኦ የሚለው ምእመን መች ንስሐ ገባና ነው? ህዝቡ ንስሐ ገብቷል ወይ? ፍርሃት ከቤቱ አውጥቶ የሰበሰበው እንጂ በእውነት ከልቡ ንስሐ ገብቶ በደሉን አምኖ በፈጣሪው ፊት ተንበርክኮ የቆመ መሰለህ ወይ? ህዝቡ ይሄ የሚጸልየው በጎንደርም በአክሱምም ሌሊት ተነስቶ እግዚኦ ሲል የምታየው ስጋ ወደሙ ቅዱስ ቁርባንስ ይቀበላል ወይ? ከተጣላው ወንድም እህቱ፣ እናት አባቱ፣ ጎረቤት ጓደኛው፣ ዘመድ ወገኑ ጋር ታርቋል ወይ? ንገረን፣ ታርቋል ወይ? ግፍ መስራቱንስ አቁሟል ወይ? የበደለውን ክሶ በግፍ የሰረቀውን የቀማውን መልሷል ወይ? ቅዳሴ ሲያስቀድስ ኪዳን ሲያደርስ አይተኸዋል ወይ? ተኝቶ አሸሸ ገዳሜ ሲልም አይደል ወይ የሚያረፍደው? የስም ክርስቲያን እንጂ ክርስትናን በሕይወት የሚኖርባት አለ ወይ? ቀበቶን የሚተካ ማዕተብ አንገቱ ላይ ከማንጠልጠል የዘለለ ምን የረባ የክርስትና ሕይወት አለው? በዓለ ጥምቀትን ቲሸርት ለብሶ ሲዘምር የሚውለው ወጣት አስቀድሶ ቆርቦ አይተኸው ታውቃለህ? ከጳጳሳቱ አንስቶ እስከ ዲያቆኑ ቤተ መቅደሱን አላቆሸሹትም ወይ? የወለደ ጳጳስ በፍርድ ቤት አጽሙ በወራሽ ልጁ ይመርመርልኝ እስከ ማለት አልተደረሰም ወይ? ወታደሮች ጳጳስ፣ ካድሬዎች ጳጳስ ሆነው መቅደሱን አላቆሸሹትም ወይ? የቤተ መቅደሱ አገልጋዮች ውሏቸውና አዳራቸው የት ነው? ንገረን እስቲ። የእግዚአብሔርን ገንዘብ ውስኪ መጠጫ፣ መዳሪያ፣ የዝሙት መፈጸሚያ፣ መነገጃ፣ ህንፃና ቪላ መስሪያ አላደረጉትም ወይ? በጧፍ በንዋያተ ቅድሳት እጦት ገዳማት አልተዘጉም ወይ? የቤተ መቅደሱን አገልግሎት የሚመሩት ክህነት ያላቸው በሙሉ መቅደሱን አቆሽሸውታልና ጽዳቱ የግድ ነው። እናም ዘመዳችን አክሊለ ገብርኤል አጨዳው አይቀርም የግድ ነው። የኢትዮጵያ ትንሣኤ እንዲሁ በብላሽ አይገኝም። የኢትዮጵያ ትንሣኤ በውድ ዋጋ ነው የሚመጣው። አሁን ዘመኑ ልክ እንደ ጌታ ዘመን ያለ ነው። መጀመሪያ በጨለማ ያለው ህዝብ የብርሃን ጭላንጭል ይታየዋል። የማይደርስበትን የብርሃን ጭላንጭል ያያል። ብርሃኑ ላይ ለመድረስ ግን ስንቅ መያዝ ያስፈልጋል። በባዶ ሆድ አይደረስበትም። ስጋ ወደሙ የተቀበሉ ንስሐ የገቡ ሰዎች ብቻ ጨለማውን ይሻገሩታል። ንጉሱ ከመምጣቱ በፊት አባጣ ጎርባጣው የግድ መስተካከል አለበት። ተራራው ዝቅ ማለት አለበት። ጉድባው ጉድጓዱ መሙላት አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል። ዘመኑ የምንጣሩ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል። አሁን የሚቀረው የእርስ በርስ ጦርነቱ ነው። ለሱ ደግሞ መንግስት በሰፊው እየሰራበት ነው። ያውም በሬዲዮና በቴሌቪዥን ሳይቀር እየሰራበት ነው። መንግስት ስም እንጂ የመንግስትነት ቁመናው ካጠረ ቆየ። ለዚህ ነው ዜጎች ቀን በቀን የሚታረዱት። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉ አለቃ፣ ሁሉ አዛዥ ይሆናል። ፍትህና ህግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱ ይወጣል። የሚያዝ የሚጨበጠው ይጠፋል። ክስ አድማጭ አይኖረውም። ወታደር ግራ ይጋባል። ዜጎች አማራጭ ያጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳው ይሰፋላቸዋል። በአራቱም አቅጣጫ ኢትዮጵያ ትወረራለች። ሰላም በማስከበር በሚል ሰበብም በሁለት ሀያላን ሀገራት የሚመሩ ሰባት የሙስሊም ሀገራት በኢትዮጵያ ምድር ላይ እሳት ያዘንባሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጅትም ይሆናል። ኦርቶዶክሳውያን በያሉበት በየተገኙበት
እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ተጨቀያለች። የደም ጎርፍ፣ የደም አበላ በምድሪቱ ላይ ይፈሳል ነው የሚሉት በረሃኞቹ። የእርስ በርስ ጦርነቱን ተከትሎ ክፉ ረሃብ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ከጦርነቱ የተረፈውን ህዝብ ረሃብ ይፈጀዋል። በስደት ምክንያት የአብይ ጾም የማይጾምበት ጊዜም ይመጣል። በረሃቡ ጊዜ ግን ጥቂት የመትረፊያ ገዳማት አሉ። የዋልድባ ገዳም አባቶች በስፋት ሰማዕትነትን ይቀበላሉ። ታቦታቸውን ይዘው ጥቂቶች ቀደም ብሎ ወደ ተዘጋጀው የራስ ደጀን ተራራ ላይ ባለ ልዩ ዋሻ ይቆያሉ። አሁን ከምናውቃቸው 7 ያህሉ ገዳማት ሙሉ በሙሉ ይወድማሉ። ኋለኛ በሚመጣው ደገኛ ንጉሥ ዘመን ግን በወርቅ ጉልላት በአዲስ መልክ ይሰራሉ። ካሁኑ ታቦታቱን በየመሰወሪያ ስፍራቸው ያስቀመጡ ገዳማት አሉ። አብያተ ክርስቲያናት እንደ ችቦ ይነዳሉ። አሁን ስማቸው በዝርዝር ቀድሞ የተያዙ በዳር ሀገር ያሉ ክርስቲያኖች በቅድሚያ እየተለዩ ይታረዳሉ። አሰቃቂ ሞትም ይሞታሉ። ስራው የሚሰራው በመንግስት ሰዎች ይሁንታ ነው። መልካም ስም ያላቸው፣ ጥሪት ሀብት ያላቸው፣ በማህበረሰቡ ዘንድ የሚፈሩ የሚከበሩና የሚወደዱ ክርስቲያኖች እየተለቀሙ ይገደላሉ። አሰቃቂ ሞትንም እንዲሞቱ ይደረጋሉ። በኦሮሚያ የተጀመረው በሁሉም ክልሎች ይቀጥላል። ብዙዎችም በሰማዕትነት ያርፋሉ። ከዚያ ከረሃብና ጦርነት ጋር ተያይዞ የሚመጣውና የታዘዘው ደግሞ በሽታ ክፉ ነው። ክፉ በሽታ ይመጣል። የዚህ ሁሉ መፍትሄ ንስሐ መግባት፣ ስጋ ወደሙ መቀበል፣ እናም የሚሆነውን ሁሉ ተዘጋጅቶ መጠበቅ ብቻ ነው። ለዚህ ነው በቀላል የሰፈር ሽማግሌ መብረድ የሚችል ጸብ ሀገር የሚያተራምሰው። ምክንያቱም ትንቢቱ የግድ መፈጸም ስላለበት ነው። አሁን በየትኛውም ዩኒቨርሲቲ የምትማሩ ኦርቶዶክሳውያን ተማሪዎች ብዙም ግራ አትጋቡ። በውድ ዋጋ የምትገለጠው የኢትዮጵያ ትንሣኤ ይገለጽ ዘንድ አቧራው፣ ትቢያው፣ ቆሻሻው ሁሉ ከላይዋ ላይ መወገድ አለበት። ምዕራባውያንም አረቦችም ሩቅ ምስራቁም አዲሲቷ ኢትዮጵያ እንደምትገለጥ ያምናሉ። ዋካንዳ፣ ጃካራንዳ እያሉ በገደም ዳሜው በፊልምም በመጽሐፍም የሚነግሩን ሚስጥሩ ስለገባቸው ነው። እስራኤልም ታቦተ ጽዮንን አሁን የምትፈልግበት ዘመን ላይ ደርሳለች። ለዚህ ሲባል ታቦት የማያከብር ቤተ ክርስቲያን የሚያቃጥል ትውልድ እንደ አሸን በኢንኩቤተር እንዲፈለፈል አድርገዋል። የራሱን አናንቆ ታቦት አያስፈልገንም የሚል ትውልድ ፈልፍለዋል። ምዕራባውያኑ ይሄ ሁሉ ግፍ እየተፈጸመ ጸጥ ዝም ጭጭ ያሉት ወደው እንዳይመስልህ፣ የሁለቱ መንፈስ ትግል ላይ ስለሆኑ ነው። የሚስጥራዊቷ ኢትዮጵያ፣ የመንፈሳዊቷ ኢትዮጵያ መንፈስና የአውሬው መንፈስ ትግል ላይ ናቸው። በየገዳማቱ በላያቸው ላይ ሳር እስኪበቅልባቸው ድረስ በጸሎት የተጉ ከመንፈሱ ጋር ጉሮሮ ለጉሮሮ እየተናነቁ የመጨረሻ ጦርነት ላይ ያሉ አባቶችም አሉ። እንዲያውም ምዕራባውያኑ ከሩዋንዳ የከፋ የእልቂት ዜና ለመስማት ቢቋምጡም አጋንንቱ በጸሎት እየታሰረ ወዲያ ወዲህ ከማለት በቀር እስካሁን የከፋ ጉዳት ባለመታየቱም ይደነቃሉ። የእልቂቱ ብቅ ጥልቅ ብልጭ ድርግም ማለትም ይደንቃቸዋል። አሁን ግን የግድ ነው፣ አጨዳው ይመጣል። የኢትዮጵያ ትንሣኤም ከዚያ በኋላ ይሆናል። ከሚተርፉትና የአዲሲቷን ኢትዮጵያ ትንሣኤ ከሚያዩት ከጥቂቶቹ ይደምረን ይቁጠረንም። አሜን። ጌታ ሆይ ቶሎና። ነገ ንስሐን የሚቀበል ካህንም ላታገኝ ትችላለህና ንስሐህን አሁን ውሰድ በማለት ኅዳር 2 ቀን 2012 ዓ.ም መምህር ዘመድኩን ይህንን መልእክት ካስተላለፈ በኋላ ስለ ኢትዮጵያ ትንሣኤ በስፋት መነገር ጀመረ። በየማህበራዊ ሚዲያም ሁሉም ሰው ተቀባብሎታል። እንደዚሁም ደግሞ ሌሎች ቡድኖች ደግሞ የምታውቋቸው ቡድኖች ይህንን የኢትዮጵያ ትንሣኤ ጉዳይ ለንግድም አውለውት ሲጠቀሙበት ቆይተዋል እና አሁን እንግዲህ ያ ሲነገርለት የነበረው ዓመት እንሆ ከፊታችን ደርሷል።
ቀርቧል። ጥቂት ቀናት ናቸው የሚቀሩን 2015 ዓ.ም ለመቀበል። ስለዚህ ቀደም ሲል በፕሮግራማችን መግቢያ ላይ የተጠቀስናቸው ሰዎች አሉ። ቁጭ ብለው እስኪ 2015 ደርሷልና የኢትዮጵያ ትንሳኤ ይሆናል አይሆንም እስቲ ጉዱንኒ ብለው የሚጠባበቁ ሰዎች አሉ። እንደገና የኢትዮጵያ ትንሳኤ ይሆናል ይሄ ሁሉ መከራ ደግሞ ያልፋል ብለውም በተስፋ እየተጠባበቁ የሚገኙ ሰዎች አሉና ምንም ደግሞ በኢትዮጵያ ትንሳኤ የማያምኑ ኢትዮጵያ እንደማንኛውም የዓለም ሀገር ናት ትንሳኤ የሚባል ነገር አይኖራትም ብለው በማመን መጪውን 2015 ዓመተ ምህረት ከሌላው ዓመታት ምንም የማይለይ ነው ብለው የሚያስቡ ሰዎች አሉ። ይሄ ሁሉ ግን አይደለም የኢትዮጵያን ትንሳኤ የሚያመጣው። የእግዚአብሔር ቃል እንደሚነግረን ሰው ልጅ በስጋውም ከሚደርስበት መከራ ይድን ዘንድ በሰማይም ነፍሱ የምታርፍበትን ቦታ ያገኝ ዘንድ ንስሐ መግባት ስጋውና ደሙን መቀበል የግድ ያስፈልጋል። ስለዚህ አሁን ሁላችንም ይሄንን ጥያቄ ራሳችንን እንጠይቅ። ንስሐ ገብተናል? ስጋውና ደሙን ተቀበለናል? የኢትዮጵያ ትንሳኤ ሌሎች ይዘውልን የሚመጡት ወይም ድንገት እንደ ፀሐይ ብርሃን የሚያበራ ሳይሆን የኛ የመመለስ ውጤት ነው። የኛ ከኃጢአትን በቀኝ ብለን ወደ ጽድቅ መንገድ سنጓዝ ሁላችንም ከልባችን ንሳ سنገባ ያን ጊዜ የኢትዮጵያ ትንሳኤ ይሆናል። ስለዚህ ሁላችንም 2015 የኢትዮጵያ ትንሳኤ ይሆናል ወይስ አይሆንም ብለን ከመጣባበቅ ይልቅ ከኛ የሚጠበቀው ምንድነው? የሀገራችን ችግር እንዲያበቃ፣ የወገኖቻችን እልቂት እንዲያበቃ፣ ሞት እንዲበቃ፣ ደም እንዲደርቅ እዚህ ምድር ላይ የእውነት ምንፈልግ ከሆነ በየሶሻል ሚዲያው ላይ ሀዘንን መግለጽ ነፍሳችሁ በሰላም ትረፍ ማለት ሳይሆን መፍትሄው ንስሐ መግባት ስጋ ወደሙን መቀበል ነው። ያን ጊዜ ሀገራችን ሰላም ታገኛለች፣ ትንሳኤዋም ይረጋገጣል። አባቶች እንደሚሉት የኢትዮጵያ ትንሳኤ እንዲሁ በብላሽ አይገኝም። የኢትዮጵያ ትንሳኤ በውድ ዋጋ ነው የሚመጣው። ስለዚህ ያንን ውድ ዋጋ በመክፈል የሀገራችንን ትንሳኤ የምንናፍቅ ሁሉ ቶሎ እንዲሆንልን እንዲመጣልን በጸሎት እንበርታ። ራሳችንን ወደ እግዚአብሔር እናቅርብ። መጪው 2015 ዓመተ ምህረት ሀገራችን ካለችበት ከዚህ ድቅድቅ ጨለማ እምትወጣበት የብርሃንን ወጋገን የምትመለከትበት ዓመት እንዲሆንልን አዲሱን ዓመት 2015ን በንስሐ በእንባ በጸሎት እንቀበለው እንጂ 2015 የምንጠቋቁምበት የምንወነጃጀልበት የምናዝንበት የምናለቅስበት እንዳይሆን መፍትሄው በእጃችን ላይ ነውና ያለው። ሁላችንም እንበርታ። የሁላችንም ሥራ ውጤት ነው የኢትዮጵያ ትንሳኤ። አምላካችን እግዚአብሔርን ያንን ደጉን ዘመን እንዲያመጣልን ለኛም ደግሞ ወደሱ እንድንቀርብ የምህረቱን መንገድ እንዲያሳየን ተክተን እንጸልይ። የዛሬው መርሃ ግብራችን አንኳር መልእክት ነው። ስለተከታተላችሁን እናመሰግናለን። አበቃን።